የትኛው ነው ትክክለኛ ሰው የትኛው ነው ከባድ ሰው ለማወቅ ትንሽ ይከብዳል ይመስለኛል ቤት የሚኖረኝ ይመስለኛል እዛ of course ይኖራል ነው ነው ያ ፎቶ ከፍቅረኛ በላይ የሚሆን ፎቶ ነው ወይ ሰዎች እንደዛ ይነሱ እና ሳገኝህ በጣም እንዲነ የተለያየ ሰው ነህና ነፍሴ ነው እሺ አልሽ የፍላጎት እ በጣም አቢዩዝ ያርጉኝ ነበር እና ሳየው በዛ በልጅነቴ እናቴ አያቴ አክስቶቼ አይዞሽ ምናምን ይሉኝ ነበር የፈለገው ይሰርበኛል የፈለገው ያጣጥለኛል ጀርበይን ስለማለኝ ጀርበይ ከጀርበይ መጥቶ ያጠቃኛል አንድ ነገር እንኳን ቢነሳ ገባ እኔ እንኳን ሴት እንኳን ቢሆን መሳሪያም እንኳን አልነበረንም በዛ ሰዓት መሳቆ እኔ እኮ መሳሪያ ማለሽ ማሰብሽ እኮ ነው ያስደነገጠኝ እንዴ ሰላም ወዳጆቼ እንዴት ናችሁ ይህ የልብ ወግ ፕሮግራም ነው የዛሬ እንግዳይ ያሬዶ ሳሚለ ያሬጂ እንዴት ነህ ደንሽ ስላገኘሁ ደስ ብሎኛል እኔም በጣም እሺ ወደ ፕሮግራማችን እንግባ እኔ እናንተ በምን ነው ተዋወቅን የተዋወቅኩሽ ኢሮፕ ሂጄ ነው ብዙ አርናቂዎች አሉሽና ሁሉም ሰው ያንቺን ዘፈን ይከፍታል ሁሉም ሰው ያንቺን ሙዚቃ ይሰማልና ማናት ብዬ ስጠይቅ ሚለን ትባላለች ኤርትራዊ ሙዚቀኛ ነች ሲልኝ በጣም ደሞ ተደሰትኩኝና ጻፍኩልሽ ፌስቡክ ላይ እዛን ነው የተዋወቅኩሽ በአካል ደሞ የተዋወቅሽ ወደ ኢትዮጵያ መጥተሽ ግን ፌስቡክ ላይ ጽፌልሽ ነበር መስራት ፈልጋለሁ ስልሽ በጣም ደስተኛ ሆነሽ ነበር እየተቀበልሽ አመሰግናለሁ እኔም ስለመረጥከኝ በጣም ደስተኛ ነኝ ያው ደስ ብሎኝ ነው ካንተ ጋር ጀምሬ ጨረስኩት ስራ ላይ ማለት ነው ውጤታችን ደግሞ ቢራቢሮ እኛ ብቻ ሳይሆን ህዝቡም ተመልክቷል ቢይሩም አስተባው አንዳንድ ያማርኛ ታይቀኛል ችግር አለብኝ ትንሽ ያጠኛል ተረዲካ ተረዲኪ እንዴት አይሻት ኢትዮጵያና አዲስ አበባን ህዝቦቹ እንዴት አገኘሽ? ደስ ይላል በጣም እኔ በጣም ነው የምወደው የልብ አይደለም እናወራ አዲስ አበባ በጣም ነው የምወደው ኢትዮጵያ ተቀላላው ደስ ነው የሚለኝ ህዝቡም ደስ ይላል ከኔ በላይ አንተ ታቀዋለ እንግራ ተቀባይ ደስ የሚለው ህዝብ ነው አገሩም ሰፊ ነው በጣም ትልቅ ነው ማንድ ቦታ ገብተህ ምን እንደምትመጣ አፍ ነው ያለኝ እና በጣም በጣም ሰፊ ደስ የሚል አገር ነው ለዚህ አልተ መንገድ ተጠፍቶብሽ ምናምን አቅ ውይ ለሁለት አመት ምናምን አሁን ከሶስት አመት በላይ ነው እዚህ የኖርኩት ሁለት አመት ለሁለት አመት ምንም ነገር አላውቅም ነበር መንገዱ አይደለ እንዴ ቋንቋ ራሱ እንትን ይከብደኝ ነበር አስር ጊዜ ቦታ ወደምትፈልጉ ቦታ ስትሄድ ስትመላለስ ግን ያው ታቋለ አስር ጊዜ ከማየት የተነሳ ኢቭን አንዳንድ ጊዜ ምን ላለው መሰለ አሁን ወደ ጓደኞቼ ቤት ሲሄድ ድሮ በጣም ሩቅ የሚመስለኝ ቦታ ነበር ከባ አሁን ግን ስላወቅኩት በጣም አጭር ነው አያለው አስታውሰዋለሁ እና አሁን ደህና ነው ለምቻለሁ አሪፍ ነው አንተ ማስመራ ሄደህ ነበርከ ለሚገብ እንዴት አይሆ አስመራ አስመራን ከተበቅኩት በላይ ነው ይሄው አክቹአሊ በዚህ በኔ እድሜ ውስጥ አስመራ ይሄዳለሁ ብዬ አስቤ ነበር በታምሩ ነው የሄድኩት ብዬ ነው ማስበው 6 ቀን ነው የቆየሁት የሚገርም ነው ያስመራ ህዝብ ራስ በራሱ ነው የሚጠባበቀው ምንም የሚያስፈራ ነገር የለም ተመሳሳይ ህይወትን ያለን አንድ አይነት ነው ምግባችን አንድ አይነት ነው መልካችን ሁሉ ነገር አንድ አይነት ነውና
منم انقدنت على يوبت اندبي تينير كوتنا دسيل نبر بتام قنجم كليب سرا قنجو تفطرو ያለበት ሀገር ነው ይመስለኛል ቤት የሚኖርኝ ይመስለኛል እዛ ኦፍ ኮርስ ይኖርሃል ለምን ነው አይዲው ደስ ይላል ቢዶር ቆንጆ ሀገር ነው ደስ ይላል ህዝቦቹ ደስ ይላሉ ፍቅር የሚሰጥ ህዝብ ነው ያለው ለብቻዬ 3 እና 4 ነን ነው ነው 50 ሰው ነው ይረዳል በፍቅራቸው በመልካምነታቸው ማይቀረጽ ቦታ እንኳን ቀረጹ ይያሉ ሲፈቅዱልን ነበር እና በጣም ደስ ይላል ከምን ነገርሽ በል እግዚአብሔር ተጠቀም ነው ይባል አሜን እንዴስ ነው እኔ ቢራቢሮ ላይ ቢራቢሮ እንኳን ኢትስ ኦኬ በኋላ ነው ያሰብነው ቢራቢሮ እንዲሆን ምናምን ግን ካንተ ጋር ለመስራት እንዴት መረጥከኝ አንቺ ጥያቄ ጠየቅሽኝ አይገርምሽ ባይገርምሽ እኔ እና አንቺ ብቻ አይደለንም አርቲስት ሴት አርቲስት አንቺ ብቻ አይደለሽ የተለየ ነገር ስላየውብሽ አንቺ ጋር መስራት የፈለኩት ይሄው ምርቱ ላይ የነው ወጥቶ በጣም አሪፍ ሆነ ብዙ መከረናል ትልኛ መከረናል ከዛ በኋላ ደግሞ ሌላ መከረናል አማርኛ ስታምኝበት ነው አሸነፍኩሽ አሳመንኩሽ ማለት መከረን እስኪ መጣልሽ ማለት ይሄ ነው ተከክለኛው ስክቲ ሞክረናል ብዙ ስቱዲዮችም ይደናል ግን አሸነፈን ይሄኛው በቃ መውጣት አለበታልሽ ሙሉ መስዋዕትነት ከፈልሽ ጦርነት ባለበት ጊዜ ያፍ እዛ ድረስ ሄድሽ ምናምን ያሰብኩሽ የተለየ ነገር ስለያየሽ Thank you I know ብዙ ሰዓት ጠይቀሽ ነው አብራን እንስራው አዎ ኢቨን ስም መጥራት አያስፈልግም እንጂ እኛ የሰራን የጠየቁን ሰዎች ነበር አልነገርኩትም እንደዚህ እንሳ የሰራሁት ነው ምናምን አልኩ just busy እንደሆንክ ትነግራለን ከዛ በቃ ሌላ ጊዜ እንሰራለን ምናምን ነው የምትለው ጥሩ አይመጣም አንጃ ጥሩ አይመስለኝም እንደዚህ ሰራው ነው ብለን ኤክስፕሌን ስታደርግ ለሳት አዎ ሰራ የሰራው ነው ምናምን ነው የምትለው ወባስ ደስ ይላል ያው እንዴት ሻልሽ ማለት ያንቺ ሽታ ነው ስራው እንዲወጣ ያደረገው እንዴት ፈቃደኛ ሆነሽ አዎ እንዴት ፈቃደኛ ሆንኩ መሰለ ቢያንስ አኔ እንደሚመስለኝ እኔ ለየት ያለ ስራ ነው የምፈልገው ለየት ያለ ስራ ነው ደስ የሚለኝ ያለና የተሰራ ስራ መስራ ከሆነማ ምንድነው ልዩነት ምንድነው አዲስ ነገር መታመጣ ከባ እና አዲስ ነገር ለየት ያለ ነው መስራት ደስ የሚለኝ አንተ እንደማይህ ደግሞ እንደዛ ነህ ስራዎች አንድ ካንድ እኔ ሁሌ ምስሰራ እንዴት ሰራለሁ መሰለህ አሁን ክሊፕ መስራት ካለብኝ ከቢራቢሮ የተሻለ መስራት ነው ያለብኝ ወስ እንደዚህ ከእንትኗ ምን ሰራች እንትኑ ምን ሰራ ምንድነው ያለው ሳይሆን ቢያንስ ከባለፈ ስራይ መብለጥ አለበት አብዴት መሆን አለበት አንተ ሳይህ ደግሞ ደዛ አይነት ሰው ነህ ሁሉ ቪዲዮዎች ምናምን አሪፍ ናቸውና አብዴት የሆነ ስራ ነው የምትሰራው ሁሌ ሁለታችን ስንሰራ አንተ ትጨፍራለህ ናይስ ሉክ አለ ጎበዝ ነህ ስራህ ላይ ለዛ ነው የመረጥኩ ደስ ያለኝ ነው የነብሴ ነው እሺ አልሽ የፍላጎቴ እ አኒ ምለውከ አኒ ንገርመኝ ጎበዝ ነህ ስትጨፍር በጣም ጎበዝ ነህ አዎ ማለት አኒ ስላየሁ እንዴት ነው እንደዚህ ያ ምንድን ነው የሚባለው ጭፈራ ላይ ጭፈራ ኬት ነው የተማርከው እንዴት ነው እንትን ያረከው አሪፍ ደስ የሚል ጥያቄ እኔ ድሮ ዳንሰኛ ነበርኩ ከኢትዮጵያ ነው ድለተው ዳድሬያለሁ አጭክ ለሚገራር ጥያቄ ሚገር ምን አብዙ ነገር መጣልኝ አብዙ ዘለቀ ላይ ክሊፕ ላይ ያለው ቆ ዳንሰኛው ነኝ ይሄው በተይ ተለብ አለ
ሚኪ ጎንደርኛ ላይ ያለው ክሊፕ ላይ አው በዳንስ ህይወቴ ኢትዮጵያን አይድል ተወዳድር ያለው አሁ የሚባል ዳንስ ግሩፕ ውስጥ ነበርኩኝ ከሚስ የሚባል ከዛ ነው ራስ ቲያትሩላ ተቀጥሬ ያለው በዳንስ ወነት ወነት ከዛ ወደ ሙዚቃ መጣሁ ሙዚቃ አስደስተኝ ስቱዲዮ እንኳን ስንሰራ ስቱዲዮ ውስጥ ደስ ብሎ ነው የምንሰራው እንትኑንም እናመጣለን ይሄ ከመስፈን ውጪ እንቅስቃሴውን እናመጣለን ከዛው በጣም ሞቲቬት ያደርጋል ሰውነቶቻችን ሁሉ ይሰራሉ ሪትሙን ሲሰሙት ከዛ ከዛ ነው እኔ እንደውም የሚገርምኝ የሆነ የሬዲዮ ጣቢያ ላይ አንዲት ፕሮግራም አዘጋጅ አቃለቀላችሁ አለች አንቺ ነይታ እንዴ ማለት ትደንሻለሽ ብዙ አይደንሱም እኛ ሀገር ካየሽ ሴት ሙዚቀኞቻችን ማለት 100%ን ሰው ድምጽ ብቻ እየሰማ መኖር የለበትም የሰውነቱ የቦዲሽ ለዛ ነገር ሁሉም ሰውኮ ይዝናናል ያው አርቲስቶቻችን ህዝብ በተሻለ መንገድ መንቀሳቀስ አለባቸው ህዝቡን ለማንቀሳቀስ ያው እና አንቺን ስታይሽ በቃ አለቀልናልች ስትንቀሳቀስ ስትጨፍሪ አይታ ተደስተሽ ተገረመች ሪትምን ትገልጫለሽ ቢራቢሮ ላይ እጥመጭስ ባንቺ ሲጀምር አላውቅ እንዴ ስትይ ሙቭመንትሽ እኛ ሀገር የተለመደው ካሜራ ነው ሙቭመንት የሚሄደው እንጂ ቁመን ነው መንዘፍ ነው ለከና ለብቶኛ ከዛ ውጪ ነው የሆነው የኛ ክብት ለዛ ነው ብዙም ሱማ ከእንደውም ኮመንት ላይ ካየሽ ከብዙ ኢትዮጵያዊና ኤርትራዊ በላይ ሶማሊያዊ ነው ኮመንት እየሰጠ በጣም ቲ በጣም ለከና ያገዙን ነው እነሱ የኛዎቹም ሰዎች እኛም ማገዝ አለባቸው እኔ ኢትዮጵያዊ ነኝ ሚሊዮነር ትሬነር በእኛ ውስጥ ጥፋት እናጠፋ እና በትክክል ተነግሮን ጥሩ ነገር ስንሰራ ደግሞ አሪፍ ነው ቀዳዳችንን እየሳዩን እቺን ቀዳዳ ደፈነው እንዴ ብትሄዱ ደግሞ ምናን ይያሉ ቢያሳድጉን የሌላ ሀገር ልጆች አይደለም ጥሩ ነገር ነው እናስተምረው ጥሩ ነገር ነው እናስጠራውና አዎ ያንቺንም ነገር ያቺ ዲስታውራ ጥሩ ነገርሽ ነው ቢጋብን ያረጋችሁ አዎ ከዚህ በኋላ የሚመጣ ጄኔሬሽን ካንቺ በተሻለ መንገድ እንቅስቀሳሴን የሆነ ነገርን ምናምን ይዞ ይመጣል ማለት ነው እናሰው ለከን ምታውራው አዎ እኔ ምን መሰለ ያው አርት ላይ በጣም ትቆያለህ እኔ ከልጅነቴ ነው የጀመርኩት እንዳንተ ዳንሰር ነው የነበርኩት ከዛ ነው ወደ ዘፈን የገባሁት ለዛ ነው ትንሽ የሚያግዘን መሰለኝ ሆኖ የሚስተማኝ እና ከልጅነቴ ስለጀመርኩት ይሄ ስራዎች በዛን ሰዓት አሁን እንኳን ይተውከታሽ ተሽሏል ሙዚክ ኢንዱስትሪ ላይ በጣም ተሽሏል አሁን በዚህ ሰዓት ድሮ እንደዛ አልነበረም እና ድሮ ዩኒክ ስራ ምናምን ሲሰራ ጭፈራ ላይ ያልተለመደ ነገር ሲሰራ ካሜራማኖች ምናምን በጣም ይወዱኛል ደስ ይላቸዋል ለየት ያለ ነገር ይዤ መምጣቴ ሰው ግን አይወደውም በጣም አቢዩዝ ያርጉኝ ነበር እና ሳይው በዛ በልጅነቴ እናቴ አያቴ አክስቶቼ አይዞሽ ምናምን ይሉኝ ነበር እንደሌላ ቤተሰብ አንቺ ልጅ አይሉኝም ነበርና በጣም ሞራል ነው የሰጡኝ እነሱ እንጂ በዛን ሰዓት እንደሚመስለኝ አርት ተው ነበር እና ህዝቡ ቢያንስ አሁን ባህልሽ ምናምን እንደዚህ ተከታይ ምናምን ይላሉ እኔ ባህል ማላቅ ሁኛ አይደለም እኔ ባህሌ በጣም አቃለሁ እኔ ሃይማኖቴ ባህሌ ህብረተሰቤ አክብሪ ሁሉ ነገር አውቀህ ነው የምትሄደው ግን ትንሽ ደግሞ እንግዲህ አንተ የሰራው ኮፒ ማድረገው ከሆነ ስለሀገር ወይ ስለባህል ቢይም ምኑ ላይ ነው ታዲያ ቢያንስ ትንሽ ነገር አዲስ ነገር አው ምን ፈጥሮ አንተ የባህል ዘፋኝ ማለት አላለ የባህል ስታ የሱ ዘፋኝ ከሆነ እሱ ያንተ ታለንት ነው በቃ ሰው ሁሉ የራሱ ታለንት አለው
የባህል ታለንት ብቻ መዝፈን የሚችል ሰው አለ ሞደርን ማይችል ሰው አለ ሞደርን ብቻ የሚችል አለ ጓይላ ወይ እስክስታው ማይችል ሰው አለ ተፈጥሮ ማለት ነው አንዳንዱ ደግሞ በጣም ታለንት ሲሆን ሁሉ ነገር አጥቃለው የሚችል ሰው አለ የታደለ ሰው እና አንዳንድ ጊዜ ለየት ያለ ነገር ስታመጣ እንዳልከው ሰው ትንሽ ቢያንስ ኦቨር ሳይሆን ማገዝ አለበት ሞራል መስጠት አለበት እንዳልከው ኤርትራውያኖች ይሁኑ ኢትዮጵያኖች ይሁኑ ማንም ዜጎች ይሁኑ ቢያንስ መደገፍ አለበት ትንሽ እኛ ሞራል አርገን አሁን እኔ መሳራው ነገ እኔና ህዝቤ አገሬ ነው ሚያስጠራ ከባ ትልቅ ደረጃ ላይ ሲደርስ እኔ ብቻ አይደለሁም ሚላን ኃይሎም ይባል ከየት ነው የመጣች ማናት ምናምን የሚባል ነገር አለ እና ለዛ ብለን ነው የምንሰራው እኔ ለዛ ብለን ቢሄ ነው የምሰራው ደስ ይላል አዎ እንኳን የነፍሴን መሻት ሰጠሽ ዛሬ ነፍሴን አበዛውብሽ ለምን መሰለሽ ያ ጽሑፍ ችግር አምጥቷል ችግር ስልሽ እዚህ ህዝብ ግራ ገብቶታል ማለት ሰው በፈለገው መንገድ ተርጉሞታል የነፍሴን መሻት ብዬ ጻፍኩት ጽሑፍ በምን እንደተረዱት ሰዎች አሳይተው ነው ሬዲዮ የሚሰሩ ሰዎች ይሄንን ጉዳይ ህዝብ እንዲ ያለ ነው ብለው አንቺንም አስጨንቀውሻል እኔንም አስጨንቀውኛል እንዴት ስታያይሽ ትሩት ያከኝ አመጣ እንግዲህ ቀደምከኝ እኔ ራሴ እኮ ልጠይቀ ግልጽ ልናርግለት ለህዝቡ አዎ ብዬ ነው ማስበው ሻይ ልቅዳለ ትንሽ እንትን አይ እንዴት ምን አስበህ ነው እንደዛ የጻፍከው ምን ስለተረዳህ ወይ ምን መግለጽ ስለፈለክ እኔ እናንተን ታወቃለን ከባ ምን አቀሃለሁ ለምን አስበህ እንደጻፍከው እኔ ደግሞ ደና ነኝ አላካብድም ነገሮች እና ልክ እንዳየሁት ጽፉ አየሁት አጠፋሁት እንደ ኖርማል ነው ያሰብኩት እውነት ለመናገር ነው ነገር ከዛ ትንሽ ቆይቶ ስልኬ ተበጠበጠ በጣም ብዙ ሰው ደወለልኝ ከዛ ሳነሳ ሁሉ ሰው ምንድነው what's going on እውነት ነው የተደረገ ምናምን አለ ከዛ ድጋሜ ያው ለደሞ ቆይቶ ነው ነገሮች የሚገቡኝ ወዲያው አማርነት ትንሽ እንትን ስለሆነ ከዛ ድጋሜ ሳየው አቀሃለሁ ማለት ምን አስበህ እንደምትጽፍ እኔ አቀሃለሁ ግን እኔ ከሚለን ወጥቼ እንደ ኖርማል ሰው ሆኜ ሌላ ሴት ብትሆን ነው ያሷ ወይ እኔ ሌላ ሴት ሆኜ ብኖር እኔ ሌላ ሰው ብሆን ኖሮ ህዝቡ እንደተረዳ ነው የምረዳው ህዝቡ እንደተረዳ አዎ ጽሁፉ ግን አቅጣጫ የለውም እኮ አሁን መኪና ስንነዳ ሌፍት ራይት ምናምን አለው አዎ ያ አቅጣጫ ነው አዎ ሌፍት መሄድ የፈለገ ሰው በሌላ መንገድ ሲሄድ የሱ ስተት ነው እዛ ጋር አቅጣጫ ሳይይዞታል እ ማንንም የማያውቅስም ማለት ነው አዎ እኔም የጻፍኩት ጽሁፍ አቅጣጫ የለውም እንዴት እስኪ አቅጣጫ የለውም ማለት አፈቅርሻለሁ አላልኩሽም ነፍስ የምትወደው ነገር አላት የቤት የትዳር ብቻ መውደድ አለ ሰውን ደግሞ የመውደድ አለ ፎቶአችንን ያጋነ ነው ጽሁፉ አይደል የእውነት ነው የተቃቀፈ ነው የእውነት ነው የተነሳ ነው ለህዝብ የማይሰጥ ፎቶ ነበር ማለት በኔና ባንቺ ስልክ ውስጥ የሚቀመጥ ወይ ፍሬም አርገን ምን ሰቅለው ለታሪክ የሚቀመጥ ያ ፎቶ ከፍቅረኛ በላይ የሚሆን ፎቶ ነው ወይ ሰዎች እንደዛ አይነሱ እኔና አንቺ ግን የእውነት በቃ ህልም ነበረን በቢራቢሮ አፋር ነው የተነሳ ነው አዎ ተሳክቶልናል ብለን ደስ ብሎ ነው የተነሳ ነው ፎቶ ነው እንጂ የለበሽው ልብስ ሚለንሽ እ የለበሽው ልብስ ራስዎ አይፈቅድም
እንደዛ ደሞ ለመፖሰት አይፈቅድም አዎ ግን እዛ ውስጥ ትልቅ ህልም አለ ለዛ ነው ያንን ነገር የተነሳ ነው ፎቶ ከጽሁፉ በላይ ነው ብዬ ነው የማስበው ጽሁፉማ ኖርማል ነው ካንቺ ጋር መስራት ነፍስ ይፈልጋለች አራት አመት ምን ተጠብቀሻል ህልም ነበር በቃ በእኔ ውስጥ ያንን ይፈቅድልሽልኝ ተውኔት የሚባል ጓደኛ አለኝ ዩሮፕ ይሄድ ነው ማለት ነው ደወለልኝ ልክ ዘፈኑ ሲለቀቅ አይ ያረክ በቃ ያልከ አይሽ አብሮኝ ስለነበር ፍላጎ ክስችልሽ ጋር ብሰራ ምንስ ስሜቴ ሳደርገው ነው የደወለልኝ አንቺ ጋር ሆኖ ሲለቀቅ አይ ያረክ በቃ አረከው አይደል አለ አይሽ በህልሜ ውስጥ ያሉ ሰዎች ያንን ጽሁፍ ተረርተውታል ግን ከሁሉም ህዝብ ህልምሽን አትናገሪ ስኬቴን እየሰጠሽ ምክንያታዊ ነሽ ብዬ ነው የማስበው ለዛ ነው ያንን ጽሁፍ የጻፍኩት እንጂ ምንም አክቹአሊ ምንም አንድም ይያወራ ሰው ይገባዋል ለምን እንዳረኩትም የሚገባቸውም ሰዎች አሉ በጽሁፍ ውስጥ የተንኮል አይደለም የፍቅር ነው ነው የጻፍኩት የተንኮል ሲሆን ነው መጥፎ የፍቅር ነው ጻፍኩ የፍቅር ስለጻፍኩ ነው ደግመን የተገናኘን ሆነ ደግሞ የተንኮል ቢሆን በጣም ደስ ይላል ያሬድ አንይ ደግሞ ስጽፍኩ የምር መስሎኝ ነበር ይሄ ልጅ የምር አፍቀውታል ማለት ነው አለ ይሄ ደስ ብሎኝ ነበር እና ንጋባ ሲከለለ anyways ani gabañal ani slemaqe ani already gebtoñal bezam saatim min aynet sew endon already aychahallo andand sew endezi cover bichayto sew mefret yikabdal ani unas lemenager malaqo sew jajal arg bani berase slemaqo ani lela nin israel lai normal life lai betam mitelayo sew ni ማሶ በካቨር ነው ጃጅ የሚያርከው አብዛኛው ጊዜ እኔ የሚያየው እኔ እናንተ አልሞስት ለአራት አመት ይሆናል በስልክ በሜሴንጀር ታወቃለን በፒራፒሮ ደግሞ ለስንት ቀን ይሆናል ለሁለት ሶስት ወር አብረን ነበርን በየቀኑና ታወቃለን እኛ አቃለን በጣም መልካም ልጅ እንደሆንክ ነው ማቀ ሰው አክባሪ እንደሆንክ ነው ማቀ ስራህን ላይ በጣም ሃርድ ወርከር እንደሆንክ ራስህ ዝቃርከህ ነው የምትሰራው እና እኔ አቃለሁ የተወሰነ ሰውም ሊያቀህ ይችላል እንደኔ ማለት ነው የሚያቀህ ሰው ነው የሚመሰክርልህ ስለኔ ራስህ ያልናገረም ስለኔ ሰው ነው የሚፈርድ ስላንተ ሰው ነው የሚፈርድ ከፋ እኔም በጣም ነው በቃ አለ አይደል ከመታወቅህ ወይ ከመገናኘትህ በፊት ሰው ሲያወራ ጃጅ ብታረግና ባታረግ የምትቀርጸው ናሳገኝህ በጣም እንዲና የተለያየ ሰው ነህና አብዛኛው ሰው እንደዚህ አይቶህ ቢያቀህም ደስ ይለኛል እኔ እውነት ለመናገር ቀርቦ ቢያቀህ በጣም ደስ ይለኛል በጣም ደስ ብትይ ሰው ነህ አዘውስ አረ ደስ ይላልኝ ባዲ ለታወቃችን ስላወቀህ በጣም ደስተኛ ነኝ በጣም አብረን ስለሰራን አንድ ቀን ሪግሬት አድርጌ አላቅም በጣም ደስተኛ ነኝ ደስ ብሎኝ ነው የሰራሁት ጀምሬ እስከሚያልቅ ድረስ ቀጣይ አይደለም አሁንም ስራችን ቀጣይ ነው አሪፍ አሪፍ ስራ እንሰራለን ብዬ ነው የማስበው በጣም ደስ ይላል እንደዚህ ደረርተሽኛል ብዬ አላሰብም እንደው ይልልኝንም ይልብኝ እንዲላል አሪፍ ነው ማለት የሰው ልጅ እንደዚህ እንዳንቺ ነው መሆን ያለበት ብዬ አስባለሁ የውነት መግለጽ አሁን ምንም አላልሽም በዛ ነገር ውስጥ ምንም ነገር ውስጥ አልተሳተፍሽም ስለምንታቂኝ ነው ያልተሳተፍሽ ያላወቁኝ ሰዎች ናቸው የተሳተፉት እኔ ግን የጻፍኩት ስለማቆሶ ነው ስለማቆሶ ስጽፍ የሚያቂሽ ሰው ኮመንት ነው መስጠት ያለበት የማያቂሽ ሰው ግን ዘሎ መጥቶ መሳደብ የለበት ዘሎ መጥቶ ስሜቱን መግለጽ የለበት ያ ነገር ነው አሁን እኛ ጋር ትልቁ ችግር ያለው መልካምነትን አለማሰብ
يعني شنو فكر سلاجل لس كوني يعني شنو ملك منته متجر مسيح ناي سلال كوني وسوي تك تنادده ما تفوزون هات بلس إندي هرجة جيم بلس عندنا ديسه قوم بلو ما سبات لبته يعني كتو لدن ما نسني عليه تو لدن ما ساتكني عليه ليلا جينيريشن يمتى ليلا تو لدي متى لذا تو لد عشرة كابيو شنو ينانجنا حزبنا ስለዚህ አሁንም እንቀጥላለን እኔና አንቺ ብለን እንታገላለን ዝቅ ብለን ሰው አክብረን ሌሎችንም እናሳድጋለን የኛ ብቻ የሚባል የለም አዎ ትክክል ነህ አዎ እሱ ቀጣይ ነው ቢራቢሮ እንዴት አያሁ ከቢራቢሮ እስኪ ከራሰ ከያሬድ ወጣ እንደ ኖርማል ሰብት ተታዘበው ምን አይነት ስራ ነው እንዴት ነው ብራቪሮ አሪፍ ስራ ነው ማለት አዲስ ብራንድ እንደ ሌላ አያሬድና ሚለን ስም መለከታቸው ያሬድና ሚለን እንደዚህ አይነት ስራ ሰርተው አቁ ተጣምሮ ሰርተሽ አታቂ ማንቺ ከሌላ ሰው ጋር አንድ ሰርተሽ አላይ ነው ምልሽ ይሄ አፍሪካዊ ሪትም ማለት አቃለ ሌላ ደሞ ምን አብሽ ያንቺ አማርኛ መስፈል አዲስ ነው አው እንደ ሳይው ማለት ሁለተኛ ነው በጣም ሰክሰስ ያደረገ ዘፈን ነው ዝም ብሎ ያሬድ ቢመጣ አዲስ ነው አዲስ አይሆንም ካንቺ ጋር ግን ስለመጣው አዲስ ነው ለኔ እንደ ህዝብ አዲስ ነውና በጣም ነው ደርኩት አሁን ከቢራቢሮ በላይ ነው ማየው ከቢራቢሮ በተሻለ መንገድ ነው ሌላ ስራ መስራት መፈልገው ማለት አፕዴት አርጎኛል ስለዚህ ተሻግረንም ለመስራት እንጥራለን እናም እስካለን ድረስ እና በጣም የደርኩት ስራ ነው አንቺስ እንዴት አይሽ በጣም ደስ ይላል በጣም ባይ ዘ ወይ አንዳንድ ጊዜ የሰው ህልም አለ እኔ ሞደርን ስራ ነው ደስ የሚለኝ ዘፈን ከመጀመሪ በፊት በቃ የኔ ፈላጎት የነበረ ሞደርን ስራ ላይ ነው እና አንዳንድ ጊዜ ሞደርን ብቻ ስለሰራ አው ጓይላ ማለ ጓይላ ታይሙ ነበር በዛን ሰዓት እና እኔ ጓይላ ደግሞ አልዘፍንም ነበር ለምንድን ነው ማልዘፍነው ጓይላ እንደዚህ ጓይላ ዘፈን የማልችል ይመስላቸው ነበር እንዴ የሞደርን ሰው ብቻ ይመስላቸው ነበር ሰው እንዲያሳምን ቢዬ ገባሁበት ያው እስካሁን ይዞኝ አለቅሽ ማለት ጓይላ እስካሁን ጓይላ የሰራሁ ነበር እንጂ እኔ የምፈልገው ሞደርን አፍሮቤት ስራ ነው የምፈልግ የነበረው እና ቢራቢሮ ስሰራ በጣም ደስ ብሎኝ በቃ ያው ፍላጎቴ ነው እንደሱ አይነት ሪትም ነው የምፈልገው አፍሮቤት መስራት ሁሌ ህልሜ ነበረ እና ቢራቢሮ ደግሞ ሲያየው ስቲል ሰማዋለሁ እኮ ሚገርም ቆይቼ ዘፈኖቼ ሰማቸዋለሁ እና ሰሰማ በቃ አንድ የሚያሰለች ነገር ጆሪ ላይ የለም እኔ እንትን እንዳይመስልጂ ዘፈኔ ስለሆነ በጣም ነው ደስ የሚለው ቢቱ አዘፋፈናችን የዜማው ፍሎቹ ምናምኑ በጣም ነው ደስ የሚለኝ በጣም ኢቨንት አቃለለ ቪዲዮ ክሊፑ ስንል ደግሞ even video clip so siayo min ayinet sacrifice inda tekefelebet aitay mannim so ligemitna liyaqa ichilen betam sacrifice keflen no yesarado beyetinyaw time kezi weda afar inde hirin taqalle silas tish dawara entene yone menen ibala gar abala no yone botar eza igetmen astosh انت نادم شكتي شكتي شركه شكتنا شكتي شكتي مندنم ما تا يغبانكو ان نتادي قرتوبن كوالاچن هونو سو تغلو منامن اه اني فرجي بانچا سبابت تستوسن سنيدا مدام بنجي ما استوسن ك
كبرح كيت نوي ودزاي وددالو اللي هيدا النبر وددالو اللي من نيدو كانت نيت سنسا كسامرا كسامرا ود دالو اللي هيدا شكرت ودبرحالي ودبرحالي هيدا شكرت متبالا قرنج يعرفنا ما تايكر صوتا قرلو كيلا تزكتو تجانا قرن شوفي روندوم بزبوتا يزوني ركو تجانا بتام استاو سوارلو عبدي مسار على البرنم تستاو سال لك كيف منالش نقا كموتم كون عالش اكو انتن كون بيانس بزان ساعات بتبت عند نغر انكون بينسا غبا اني انكون سيت انكون بيون مساريا انكون على البرنم بزا ساعات مسا اكو اني كون مساريا مالش ما حسبيش كونو ني استنغتني دي بيانس بيمت انكون يال عدل الا لايف عند النجار سافي فايس أرجعنا من تن متارقو أنا يا سب كنت كم مسألة النجار أبي يتشال جانس أنا ده وندوش نتش ده نيت نبرش عند سيتا ميك أب أرتست أكل الناس وصل أني يان شال مفرات أني بس سوا يا سب أنت يا سب بي يف فرد شالو كوب أنت يا سب بي سن من قدر ستالشين مسارة أنا من قدر شو شو السوق هذا مسارة في اللقي دكو او عند غادني على مسار بيانس يالو بيانس بلي هيدا اكو ايوه بيانس كباد كرو بيانس ان شاء الله ببادوت منين يلي لندن نهونس اي بنموت ان شاء الله بنلم ردوده راتي ميلان دي عندي ني تشلالو نتكوس وا أنيكو أحسن تعلم تلاك نجاري أني وتعذرني نعم وتعذرني سلّ عندها متساوى تمر يالله عندها متساوى أقل قلي على مالك مسارع مفتاحات مقدام متكوس تلاله النبيانس اللادل أهم برها برها لاي برات أنا بربي مالك أنيكو زار ماتا مالكنا أرات لما برات نورا ديال والا نبرو رازي راتا نبرلان قلوها تاسد أنا كو فارتشي نو فارتشي كونوني ني فارتشي بانشي جاس أرى قداتش نيش يرى يالكو ممانت مرا ني فارتشي كذا ولا چون دفارو ناچو بي كين بسلام ني وطان بسلام بتام ساكريفايس ني كفن اني بتام غوبزنن بيينو ما اسبو غوبزنيش بتام كلاتين لسراچين بتام يكفن نو واغا بزا نو ميتايو اني اغزابير فقدولن انجي اناندي ريسك من دزي موسد اني ديلا دمو يتماركوبت منغد مندنو عالم الدافر معنات او بزو تنغرونال كميداچين ببيت እንደዛል መሰለንም እኛ ስንገባበት ነው ሁሉን ያወቀነውና ግን እግዚአብሔር ይጣባቂ አምላካ ስለጠበቀን አገልጋይ ነን ብዙ መልካም ነገሮችን ስለምንሰራ ነው እግዚአብሔር የቀረነው እንጂ ከነበረው ሲቲዌሽን ህዝብ የሚሞትበት አካባቢ ላይ እኛ ልንጠርፍ አንችልም ልክ ነህ በጣም ትክክል ነህ በህይወት የተማርኩት ተጨንቀሻልኩ ብዙ ሰዎች እንዳትጂ ብለውሻል አዎ እንዴ ያለ ያሉ ሲነግሩሽ ነበር በፕሌን እሺ በፕሌን እንኳን እጂ ተብለሻል አስተውሽ እነሱ በመኪና ከሄዱ በመኪና ይሄዳሉ ብለሽ በፕሌን እንድትጠብቂና አስበን ነበር ሳመራ አዎ ያንን ስርክ ያንን ዋጋ ይከፈልሽው አንቺ ነሽ ገበሽ አሪፍ ነው እኔ ማለት ለውነት ማውራት ደስ ይለኛል መመስገር ለምን ብዬ ሆዴ ላይ ይዟል ያደረግሽውና አሁን ያደረግነው ነገር እየነገርሽና አንቺም ያደረግሽው አይ አልሄድም ሁለተኛ ነገር ኤርትራይ ነሽ ጦርነቱ ያለው ኢትዮጵያ ላይ ነው ከዛ ባሻገር ደግሞ አፋር ነው ይር ነው ስለዚህ ያንቺ ጉዳት ይመዝናል እንዴ ያደረጓት ነው ምን ባለው ብዙ ወረኛ አደጋለው ግን ያንን ሁሉ እሺ ብለሽ መተሻል በመተውቂያ ነበርኩ ምን አልፎ አዎ ያሪን ነው ግለ ሚለን ይለ ማንንም ማቆት ወታደር ነው ያለው አዎ እ መተውቂያ ሲሉ ያስደነግጣል መርጠው ወነት ነው ስምሽ ደሞ
تنش وده تجريدة بزوز درس نبرو يعني آه أنت فتنة كم من غريش بري تابك إيفن علمي راح بزي كت أغلبت أم لنا مسكنا ولنا وف بات أم نعكزهن أهلي تستوش على وطوي بات أم يا فار هزبن بات أم ملكام هزبن وكلهم أو ما كنا ستون بس راتني تقبلون أباكي ستون أو أباكي نورون كوني فران ليه أو ليه وقت نوا ننتنا بزيني على فوت ننتنا بزيني على فوت جالو يي ثبالي أوف جن بسلام قبان بسلام قبان لكن ندالكو أوفر عندنا دكزي يا لما تفرت أرنو لسرعتين بتشاسبن تنستن سنجابا جابتن كجابتن سرعتين تشرسن سنوات أم يا جات أم أنتن تستوصل لكن دوت أنس من قد تزكت على تستوصل أنت زكاتنا نو وده كميسي نعرفن سويه ده مو ده أشرسن عليهم مالن عليهم مالن شوفيراتن أو ليلة كرايتن بريسكني وطن لكن دوت أن كان ساتوا على نمنام تزكى تقاتل الشركة ما توال. إخبار مسكين. إيه لا ده ممكن ده ميدان بربنا ما ينشني تام مش فاستوش. أيش زي لنا قالوا ميت أبك أم لك سلالة نجي ما دالو اللي. عيني تزكتوا أبتو. عيني شابتو. ما يتحلش لمن بركو أنت على يوم نبر. ما نوم على يوم نبر. كده فريت كوني ما تدهر ما إيش؟ أنا ميدين على مسلك جبراسو بونا. ما قلت أنكون على شالكم. كبار. بزمان ساعات ما الدكتور نبر قعد أمي دكتور تتأيكو. كل تاني تمرانيت متولي. أنا مولو تكبتشي. تكبتش. سرقومو. تادي سيابلاي سيابتاي. أنت متستابلاي ستاتتاي. ما بلاو متت أنكون عيني قلت شيكون دزي على يوم نبر. سكافة عيني تطلش على أمبار بتشانو مورد نبرو كبر كن كبر نبر عارف وطيتو دوما يتبعينو بطانو زاوير المسكن بطانو